ቲቻራኒ ቤተሰቦች እንኳን ወደ እኔ ቻናል በሰላምታችሁላለሁ። እንደተለመደው ዛሬ ቀላል የሆነ ለሰመር የሚሆን ሰላጣ በአበባ ጎመን ሰራለሁ ማለት ነው። ትወዳላችሁ ብዬ ገምታለሁ። ከወደዳችሁት ያው እንደተለመደው ላይክ ሼር ማድረግን አትርሱላለሁ። ኮሜንትልኝ ስለታት ካለብኝ አረማለሁኝ ከእናንተም ብዙ ማራለሁኝ። አሁን ወደ አሰራሩ ነው የምንሄደው ማለት ነው። እኔ ተጠቀምኩት አንድ ሙሉ የአበባ ጎመን ማለት ነው። ይሄንን ለሁለት ደቂቃ ያክል እስቲም አድርጓለሁ። በጣም አላበስለው እንደዚሁ ከሽከሽ ብሎ እንዲፈላ አስረፈለኩኝ ማለት ነው። ምን እንፈልጋው ኒትሬሽን በደንብ ለማግኘት እንደፍል ማለት ነው። አሁንም እንደዚህ በደንብ አጥቢዋለሁኝ በጨው ዘፍዝፌ ማለት ነው። ያው ውስጥ ያሉት ትናንሽ ተላትሎች ስላሉ እነሱ እንዲወጡ ማለት ነው። እሱን ለሁለት ደቂቃ ያክል ያው እንደነገርኳችሁ እስቲ ማደርቀዋለሁ። አሁን መቀላቀለውን እከታተፋለሁኝ ማለት ነው። እኔ እንደዚህ ኦሬንጁን ተጠቅሜያለሁኝ። ኦሬንጁን የፈረንጅ ቃሪያ ማለት ነው። ቆንጆ የቪታሚን ሲ እናገኝበታለን። ሁሉም እንደሚናገሩት እንደ ስናክ መጠቀም እንችላለን። እኔ ግን ዛሬ በሰላጣ እንደዚህ ማድረግ ተፈልኩኝ። እንደዚህ ከተፍ ከተፍ አርጌ አዘጋጀዋለሁ ማለት ነው። ሁሉንም በተቻለ መጠን እኩል ለማድረግ ሞክራለሁ። እናንተ ደግሞ የምትፈልጉትን አይነት አትክልት መጨመር ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ኮካምበርም አዘጋጅቻለሁ። ኮካምበር እንድጣችሁም እንትን ማለት ትችላላችሁ። እኔ ግን አረንጓዴውን ስለፈለኩት እንደዚሁ አድርጌዋለሁ ማለት ነው። ልጦም ማዘጋጀት ይቻላል። እዚህ ጋር ደግሞ እንደምታዩት ባሮ ሽንኩርት አለኝ። ባሮ ሽንኩርቱንም እንደዚሁ ከታፌ አዘጋጀዋለሁ ማለት ነው። ጣዕሙን ቆንጆ ያደርግልናል። እንዳያችሁ ከታትፌ ጨርሻለሁ መፈልጋቸውን ነገሮች። አሁን ሶርሱን ነው ማዘጋጀው። ሶርሱን ነጭ ሽንኩርት በነጭ ሽንኩርት ነው የምጀምረው። እኔ ተጠቀምኩት 5 የሚያክል ነጭ ሽንኩርት ነው። ይሄንን በጣም በትናንሽ አርጌ እንደዚህ ፈጭቼዋለሁ ማለት ነው። ያው ነጭ ሽንኩርት ብዙ ምናገኛቸው ጥቅሞች አሉ። ከዛ አንድ ሙሉ የሚያክል ሎሚ ተጠቅም ያለው ሎሚውንም እንደዚሁ እጨምቀዋለሁ ማለት ነው። ከዛ በመቀጠል እዚህ ጋር ጨው አለኝ፣ ትንሽ ቬኔጋ እጨምርበታለሁኝ። ጣዕሙን ቆንጆ ያደርገዋል። አዛ ሎሚን ብቻ መጠቀም ይቻላል ወይም ደግሞ ቬኒጋ ብቻ መጠቀም ይቻላል። ከዛ ኦሊቭ ኦይል የምፈልገውን ያክል እጨምርበታለሁ ማለት ነው። እንደዚህ አሁን በደንብ አዋህጄ አስቀምጠዋለሁ ከጎን ማለት ነው። እናንተ የምትፈልጉትን ሲዝን መጨመር ትችላላችሁ። ትንሽ ቁንዶ በርበሬም ከፈልጋችሁ መጨመር ትችላላችሁ። እኔ ግን ስላልፈለግኩ ነው ያልጨመርኩት። አሁን እንደምታዩት አበባ ጎመኔ ደርሶልኛል። እንደነገርኳችሁ ለሁለት ደቂቃ ያክል ነው ስቲም ያደረኩት። በጣም ብዙ እንዲበስል አልፈለኩም። አሁን ይህንን ክትፍትፍ አድርጌ ስጨርስ እንገናኛለን ማለት ነው።
አሁን እንደዚህ እንደምታዩት ከታትፌ ጨርሻለሁኝ። አሁን ወደ ማጣላቀም ነው የምንሄደው ማለት ነው። እናንተ ከፈለጋችሁ ቃሪያ መጨመር ትችላላችሁ። በዚህ ላይ ግን ቃሪያ ብዙ አይሄድም። ነጭ ሽንኩርትም ቬኔጋም ስላለው ጣሙንም ሎሚም ስላለው ቆንጆ ስለሚያደርገው ቃሪያ ባንጨምርበት ይሻላል እላለሁ። ከዛ የቀላቀልኩትን እንደዚህ አፈስበታለሁ ማለት ነው። ከዛ በደንብ አድርጌ የቀላቅልና በርዶ እንዲቆይልኝ ፍሪጅ ውስጥ አስቀምጠዋለሁ። ከዛም በኋላ መመገብ ይቻላል ማለት ነው። ቆንጆ እንደምታዩት የሚያምር የሆነ የሰመር ሰላጣ ነው የሰራሁት ማለት ነው። እናንተ የፈለጋችሁትን አይነት አትክልት መጨመር ትችላላችሁ። እኔ ግን ለጊዜው እንደዚህ ስለፈለኩ እንደዚህ ነው ያደረኩበት ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ትወዳላችሁ ብዬ ገምታለሁኝ። ከወደዳችሁት እንደ ሁልጊዜው ላይክ፣ ሼር ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እላለሁ። ባላችሁበት ሁላችሁም ሰላማችሁ ይብዛ። ቻው።